ሐሩን ሚዲያ ባህዲያ የተገኘበት ዋና ምክንያት አክፍሮ ታይላንድ ሙስሊሙ ማህበረሰብ ላይ ጥቃት ሰንዝሯል። ደረሶች ማለት የአይን ብሌኖች ናቸው። ከሞቱ የሚያስገዱ ልጆቻችንን የሚያስቀሩ እንግዶቻችን እንዴት እንግዳ ካማራ የመጣ እንግዳ ከስልጤ የመጣ ካላባ የመጣ እንግዳ እንዴት ይደፈራል? ይነዱ መታሻል በመለ መች ሞላልኝና አባቴ ፖሊስ ጉሰዱ ሲባል ባንቺ በጥበዚ ባራሲ ተጅግመይ አንነስቱ ቀይ መስቀሉም አንነስቱ ቢሎ የኛን አጥቅቶን ነው እጄን ያው ኮላ መጥቶ ጎልት ጁዝ ነው በዱላ ነው ሁሉም ቦታ አልጎኛል አጥንቱ ምን ተከስክዟል አጅ ብገነሳለሁ ስደተኛ አይደለም አሁን መንገድ ይፈትልልም ባላሰብ መስሎ በቆምኩበት መጥቶ አምስት ወር ቀጥቅጦ ወጡ በር ላይ በቆምኩበት መቼ ነው ሚነጋ ارحب يا دكمن بتطف عن جديد وكتفلكون جي بس من غير تيام هم من نسو نو كزاو كزاو نو بس سباسه تهي سرانج ما ادري بس انا نبر على تيام تشك الله تين تو تشالو دلا لا وزم قدمو تشين بالله انت سيد تمام تاو نو انت كزي بجربا دمو ودو بني عبد الله كذا بتلفه الحمد لله ናነደርሳለው ከሰው እኔው ተበድዬ ምከሰሰው ያማ ጉዶኛ ቆሰሉኛ ፈሰሱት ደሜ ለውሳኔ ስንዴት እንካን በግባቸው በመሮራ ቤታቸው ማብለቅ አይችሉ በሚል ውሳኔ ተቀብዬ መጥቻለሁ። ማሳከም ያልተቻለ ቤት የወደቁ አካላት አሉ። እነኚህን እንደምንም ሚዲያ የሚመረከተው አካል ደርሶ እነኚህን ከወደቁበት አንስቶ ወደ ጤና ተቋም አምጥቶ ህክምና መከታተል እንዲችሉ እንዲደረግ ነው እኔ የሚማጸነው። እኔ ላይ ያደረሰው ጥቃት ሁለት ግሬን ነው። ከዛ አሁን ዝበዝበዝ በልቤ ላይ ነው እና ዝጋ ነው እጄ ነው ሌላ እጄ ነው አጥራሱ ሆስፒታል ስንሄድ ራሱ ቅርሜ ያሳከሙ ያሉት የነሱ እንጂ ናፍቃት ይሰጣል። ጭንቅላቱ ተፈልጎ ታስቦበት ነው የዚህ ልጅ የተመጣው። ምክንያቱም ያስተማረ ነው እየተማረ ነው።